ስሜ ተስፋ ሚካኤል ታዬ ይባላል። የምናውዶርክ ባለቤት ነኝ፣ መስራች ነኝ። ዛሬ በምናልሳችን ላይ ያገናኝ አዲስ ነገር የሚሆነው በምናውዶርክ ስር የምንሰራቸው የስፒከር ኢንክሎዥሮች ናቸው፣ ወይም ስፒከር ቦክስ በመባል አብዛኛው ሰው የሚረዳቸው ስፒከር ቦክስ ናቸው። በእነሱ ስራዎች በካራዲዮ ፋብሪኬሽን ላይ ገብተን አዳዲስ ስራዎች እየሰራ ነው። ካራዲዮ ፋብሪኬሽን ማለት ብዙ ጊዜ ለድምፅ የሚሆኑ ስፒከሮችን እንደ ማስቀመጫም ሆኖ ድምፃቸውን የስፒከሮቹን አቅም በሚያሳድግ ሁኔታ ወይም የስፒከሮቹን አቅም በማያወርድ ሁኔታ የሚሰሩ ነገሮች ናቸው የሚሆኑት። ስፒከር ኢንክሎዥሮች የራሳቸው የሆነ ኢንክሎዥር ካልኩሌሽን አላቸው። ምን ያክል ኤሪያ መኖር አለበት፣ ያንን ስፒከር በምን ያክል አቅም ማሳደግ እንደሚችሉ እና በምን ያክል ቦታ ላይ ምን አይነት ቦታ ነው የሚይዙት፣ የቱ ጋ ነው ማስቀመጥ የተፈለገው። አብዛኛውን ጊዜ ከስተም ነው የሚሆኑት እና እነዛ መኪናዎች ላይ ምን ያክል ቦታ አለው፣ የቱ ጋ ቢቀመጥ ጥሩ ነው ድምፁ ሳይረብሽ፣ የቱ ጋ ቢታሰር አሪፍ ነው፣ ወይም ደግሞ ምን ያክል ቦክስ ያስፈልጋቸዋል የሚለውን ነው። ስፒከር ኢንክሎዥር የሚያስፈልጋቸው ብዙ ጊዜ ስፒከሮች ከሆነ አቅም በላይ ያሉ ናቸው። ብዙ ጊዜ የፋብሪካ መኪናው ሲገዛ አብረው ያሉት የፋብሪካ ስፒከሮች ኢንክሎዥር አያስፈልጋቸውም አብዛኛውን ጊዜ እና ተጨማሪ ነገር ስናደርግ ለዛ ለተጨማሪ ስፒከሮች የሚሆን ቦታ ፋብሪካ አይተውም። አብዛኛው መኪኖች ላይ ቦታ የለም ለተጨማሪ ስፒከሮች የሚሆኑ እና እነዛን ተጨማሪዎች ስፒከር ሲጨምሩ የድምፅ አቅማቸው ሳይቀንስ ወይም የስፒከሮቹ ፐርፎርማንስ በማይወርድበት ሁኔታ ሙሉ የስፒከሮቹን ፐርፎርማንስ ሊያወጣ በሚችል ሁኔታ እናዘጋጃለን። ብዙ ጊዜ ከማኑዋል ጋር አብረው ይመጣሉ። እንደ ስፒከሩ እንደሚመጣው ስፒከር አይነት የተለያየ አይነት ኢንክሎዥር ነው የሚሰራው። እንደ ስፒከሮቹ ዋት ይለያያል። እንደገና ሀይ ነው ሎ ነው የሚል ነገር አለ፣ የድምፅ አቅማቸው ነው። ልክ እንደዛ የተለያየ አይነት ኢንክሎዥር ይሰራላቸዋል። ለዚህ ስራ ዋና መነሻ የሆነ ምክንያት መኪናዎች ላይ የሚገኙ ድምፆች በቂ ድምፆች አይደሉም እና ስፒከሮቹ ወርደው ነው ወይስ ስፒከሮቹ በደንብ መቀመጥ ስላልቻሉ ወይም ትክክለኛ ቦታቸውን ስላላገኙ ነው ይሄ ድምፅ የተፈለገው ድምፅ ሊገኝ ያልቻለው በሚል ነው ተነሽነቱ። ና ባደረግኩት ሙከራዎች ስፒከሮች ተመሳሳይ ስፒከሮች ኖረው ኦልሬዲ የተገዙ ስፒከሮች መኪናው ላይ ኖረው ግን ማግኘት ያለብንን ድምፅ እያገኘን አልነበረም። ና እነዛን ነገር ለማስተካከል አስቤ ነው መጀመሪያ ላይ የጀመርኩት። ና ብዙ ትልቅ ለውጥ ነው ያገኘሁበት። ኢንክሎዥር ተሰርቶላቸው ትክክለኛውን ኤሪያ አግኝተው እነዛ ስፒከሮች መጫወት ሲችሉ ተጨማሪ ነገር ሳንጨምር፣ ተጨማሪ ስፒከር ሳንጨምር፣ ወይም ተጨማሪ ሰብውፈሮች ቤዝ ብሳ የሚሰጡ ነገሮች ሳንጨምር በቂ የሆነ አቅም ማግኘት ችያለሁ እና ከዛ ነው የተነሳሁት። ይህን ስራ ለመስራት የምጠቀማቸው ማቴሪያሎች እንደየሁኔታው እንደየስራው የተለያየ ነው የሚሆነው። አንዳንዴ ወተርፕሩፍ ማቴሪያሎች ልጠቀም እችላለሁ ውሃ የሚደርስባቸው ቦታዎች ሲሆኑ። እንደ የስፒከሩ አቅም ደግሞ የምጠቀማቸው ማቴሪያል ቲክነሶች ልዩነት ሊኖር ይችላል፣ የማቴሪያል አይነታቸው ልዩነት ይችላል። የተለያዩ ማቴሪያሎችን በመጠቀም ስፒከሩ እንደሚፈልገው እና ቦታው እንደሚፈቅደው መጠን የተለያዩ ማቴሪያሎች መጠቀም እናዘጋጃለን። እነዚህን ስራዎች ስንቀበል የተለያዩ እርከኖች ይኖራሉ። እንደ የሰው የድምፅ ፍላጎት ነው ዋና መሰረት አድርገን የምናዘጋጀው። ዋነኛው ነገር የድምፁ ፍላጎት ነው እና ምንድን ነው ማሰራት የፈለገው ነገር ነው ዋናው ነገር ነው። አንዳንድ ጊዜ እኛ ጋር በሚመጡ ጊዜ ምንድን ነው የሚፈልጉት የሚለውን ግልጽ አይሆንም፣ ብቻ ቆንጆ ድምፅ እንፈልጋለን ነው እና በተለያየ መንገድ ሊስተካከሉ ይችላሉ እነዚህ ነገሮች። በጣም በቀላል በሆኑ ነገሮች ስፒከር ሪንጎች በመስራት ራሱ ስፒከሮቹን አቀማመጥ በማስተካከል ድምፆቹ ሊስተካከሉ ይችላሉ። እንደ ቴስታቸው ደግሞ እያደገ ይሄዳል። አንዳንድ ኢንክሎዥር የማይፈልጉ በሪንግ ብቻ ተስተካክለው በአስተሳሰራቸው ብቻ ተስተካክለው ቆንጆ ድምፅ ማውጣት የሚችሉ አሉ። አብዛኛውን ጊዜ ደግሞ ቴክኒካል የሆነ ችግሮች ይዞ የሚመጡ አሉ። እኛ ዋና ስራችን ቴክኒሻሎች አይደለንም፣ ኢንክሎዥሮቹን ማዘጋጀት ነው የሚሆነው ነው። እኛ ልናስተካክልላቸው በምንችለው መንገድ እንደ የድምፅ ፍላጎታቸው ኖርማሊ መጀመሪያ ስፒከራቸው በቂ ድምፅ ኖሮታል ወይ ነው የዋናው ጥያቄ እኛ ጋር ሲመጡ ና ተጨማሪ ነገር ከመስጠታችን በፊት መጀመሪያ በቂ ነገር አግኝተዋል ባረጉት ስፒከር ያረጉት ስፒከር በቂ ፐርፎርማንስ አለው ወይ መስጠት ያለበትን እየሰጠ ነው ወይ ነው የመጀመሪያው ጥያቄ። ስለዚህ አብዛኛውን ጊዜ መጥቶ መኪና ያለውን ነገር መስማት ይኖርብናል። ለማውራትም ያለው ነገር በቂ ነው ወይ፣ ያለው ስፒከር በቂውን ድምፅ እየሰጠ ነው ወይ። እየሰጠ ከሆነ ደግሞ የድምፅ ፍላጎቱ ከዚህ በላይ ከሆነ ይህ ሰውዬ ተጨማሪ ሊጨምራቸው የሚገቡ ነገሮች ይኖራሉ። ምናምን እንደ አምፕሊፋየር ሰብውፈር ተለቅ ሊያደርጉለት የሚችሉ ና ከምንም በላይ መጀመሪያ የሰውየው ድምፅ ፍላጎት ና መኪናው ላይ ያለውን ድምፅ ቼክ ማድረግ ይኖርብናል። እነዚህ ነገሮች ስንሰራ ማንኛውም መኪና ላይ መዘጋጀት ይችላል። የሚይዙት ነገር ይኖር ይችላል። አሁን ለምሳሌ በጣም ጠባብ የሆነ ስፔስ ያላቸው ምናልባት የሆነ ነገር መስዋዕት ማድረግ ሊኖርባቸው ይችላል። ወይ አንድ ሰው ወንበር ወይ አንድ ሰው ቦታ የተወሰነ ቦታ ሊያጠቡ ይችላሉ። በጣም ጠባብ የሆኑ ለምሳሌ አሁን እንደ
ፒካፕ ሲንግል ጋቢናዎች፣ ደብል ካፕ ላይ ያላቸው መኪናዎች እንደዛ ሲሆን የተወሰነ ምንሻማ ቦታ ሊኖር ይችላል። ለአብዛኞቹ መኪና ግን ኦልሬዲ ፋብሪካው የሚያዘጋጀው ዳሽቦርድ አለ ከኋላ። እነሱን ዳሽቦርዶች በማንሳት እኛ በምንሰራቸው ስራ ነው የምንተካው። እነዛ ዳሽቦርዶች ላይ ያለ የምናስተካክለው ዳሽቦርዶቹ ለስፒከር ለድምፅ ተብሎ የተዘጋጁ ስላልሆኑ ድምፁን ይረብሹታል። ሲቀጥል ደግሞ ጥንካሬም የላቸውም ስፒከሩን የመሸከም። ስለዚህ እነዛ እናነሳለን፣ በዛ ቦታ ላይ የሚቀመጥ ሙሉ ነገር እንሰራለን። ቦታቸውን ሰጥሻል። ዋጋችን ምክንያታዊ ናቸው። ለስራዎችን ቅናሽ የሚባል ዋጋ የለንም። በእርግጥ ምክንያታዊ ናቸው። ልክ እንደ የስራችን ምክንያታዊ ዋጋዎች እናቀርባለን። እንደ ሰው ያው ቴስት ወይም እንደሚፈልጋቸው እቃዎች ዋጋቸውም የተለያየ ነው የሚሆነው። እኛም ገርዝተን የምናቀርባቸው ነገሮች ስለሚሆን ምክንያታዊ ዋጋ እንሰጣቸዋለን። ማዕከለኛ ከሚባለው እስከ ከፍተኛው ድረስ አለን። ወደዚህ ስራ ስገባ ያገኘኋቸው እውቀቶች ኖሩ። በመጀመሪያ ደረጃ ወደ ኢንክሎዥን ሀሳቡን ከመጣው በኋላ ከሞከርኩ በኋላ ራሱን የቻለ ኮርስ እንዳለው አወቅኩኝ። የሶስት ወር ኮርስ ነበረ። እነሱን ኮርሶች ወሰድኩኝ። ኮርሱ ይለያያል። የካራውዲዮ ላይ ገብቶ በኢንስታሌሽን የሚሰጥ ኮርስ አለ፣ በፋብሪኬሽን የሚሰጥ ኮርስ አለ። የእንጨት ስራ ባክግራውንድ ስለነበረኝ የፋብሪኬሽኑ ፓርት ላይ የገባሁት የፋብሪኬሽን የሶስት ወር ኮርስ ወሰድኩኝ። ከዛ በኋላ በልምድ ሙስት አሁን ወደ ሁለት ዓመት ሆኗል ይህን ስራ ስንሰራ። በቀጣይ በሀሳብ ደረጃ ያሉ ስራዎች አሉ። እነዚህ ኮርሳቸው ይለያያል። እነዚህ ሚድ ሬንጅ የሚባሉ ድምጾች ላይ ነው እኛ ኢንክሎዥር መስራት አሁን የጀመርነው። በዋይድ ሬንጅ የሆኑ ለቤት አገልግሎት የሚሆኑ ስራዎች ላይ ሀሳብ አለ። በሀሳብ ደረጃ እየሰራንበት ነው። የራሳቸው የሆነ ትምህርት አላቸው። ኢንክሎዥር ምንድን ነው የሚለው አሁን እስካሁን ድረስ በደንብ ግልጽ አይደለም ለአብዛኛው ሰው እና ኢንክሎዥር ዋናው ስራው የስፒከሮችን ድምፅ የፐርፎርማንሳቸውን ሙሉ ፐርፎርማንሳቸውን ማሳደግ ነው። ስፒከር ብዙ ጊዜ አሁን መኪና ላይ ኦቫል የሚባሉ ስፒከሮች አሉ አብዛኛውን ጊዜ የምንጠቀምባቸው እና እነዚህ ኦቫል ስፒከሮች የራሳቸው የሆነ ሀይ ፍሪኩዌንሲ እና ሚድ የሚያጫወቱ አሉ። ብዙ ጊዜ ድምፅ አግኝቻለሁ ኦልሬዲ ስፒከሩ ድምፅ አለው የሚል ጥያቄ ነው ያለው። የሚያገኙት ድምፅ የሀይ ፍሪኩዌንሲውን ድምፅ ነው የሚያገኙት፣ ቀጭኗን ድምፅ ነው የሚያገኙት። ሚድ ቤዞቹን አያገኙም። እኛ ኢንክሎዥር የምንሰራበት ዋናው ዓላማ የሚድ ቤዞቹን ማስተካከል ነው። ሲቀጥል ዲስቶርሽን ያላቸው ስፒከሮች ብዙ ጊዜ አሁን ያለ ኢንክሎዥር የሚቀመጡ ስፒከሮች ድምፅ እየጨመርክ ቤት ቁጥር በጣም በሰፋ በማይባል ድምፅ ከፍታ ላይ ዲስቶርሽን ያመጣሉ። ድምፆቹን መስማት አችልም። ሚድ ቤዞቹ ዲሌ ይፈጥራሉ እና የዋናው ኢንክሎዥር ዓላማው እሱ ነው። እነዚህን ዲሌዎች ያስቀራል። ቤዞቹ አኩሬት የሆኑ ቤዞች እንዲኖሩ ነው የሚጠቅመን። በደንብ ግልጽ የሚሆነው ስትሰማው ነው። ድምፅ ስለሆነ ለማስረዳት ትንሽ ያስቸግራልና በደንብ ግልጽ የሚሆነው ስትሰማው መተህ ስታየው ነው። በዚህ አጋጣሚ ስራውን በደንብ ግልጽ እንዲሆንላቸው መጥቶ